ዳጎስ ያለ ሀብታ ካበቱት በዙሪያቸው አጫዋች ይሰበስባሉ። ይሄንን መቼም ያቃሉ። አካሄዱ ነዋ። ሀብታሙ በብሩ ዳው በመላሱ ቀኑን ይገፍታል። ኤው በኋላ ሀብታም ሆኖ የሳቅ ያለ እንዳይሉ አጫዋች እንኳን ቢያጡ ያስታውሱ የመነዘሩ የሚስቁበት ምርጥ ኮሜዲ ፊልም ሸዋየ ገለው ጽፉ ከደሞዝ ጎሽሜ ጋር ዳይሬክት አርጎ ሰጥቷል። ባቢሎን ይሄንን የምትሰራው ለሆቢ ነው? ለሆዲ ነው። ዋት? እኔ ለሆዲ እንጂ ለሆቢ ብዬ የምሰራው ስለሆነ እንጀራ በልተሻታቂ? እንጀራ እኮ ትልቅ ሰው ነው። ሪሊ? የፕ የፕ። እንጀራ ስሙ ራሱ ያስቅ። እዚች ሀገር ላይ ወጥ በስቷል። ቀይ ወጥ፣ ጎመን ወጥ፣ አልጫ ወጥ፣ ክቆት ምስሮት። ሄሎ አለሳሁ ሰላም ይሁን። አስራት እንግዳ ጌታቸው፣ በረከት በላይ ነሐመዱ፣ መሰረት ጎሹ፣ ትግስት በጋሻው መጀመሪያ ስቀው ገብቷቸው ተውነውበታል። እዚህ ከቀጠልን ምንም አንቀጥልም። ጥር 11 በሁሉም የግል ሲኒማ ቤቶች ይመረቃል ባቢሎን።